በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር ሰባት በዚች ቀን የከበረ አባት የሮሚ ሀገር ሊቀ ጳጳሳት ሶር ጴጥሮስ አረፈ። ይህንንም አባት ስለ ተጋድሎ ገናናነት፣ ስለ አገልግሎቱም፣ ስለ ትሩፋቱ፣ ስለ አዋቂነቱና ስለ ደግነቱ ከእርሱ በፊት የነበረ ሊቀ ጳጳሳት አባ መልጥያኖስ ካረፈ በኋላ መርጠው ሊቀ ጵጵስና በሮሚ አገር ላይ ሾሙት። በሐዋርያት አለቃ በጴጥሮስ ወንበር በተቀመጠ ጊዜ የእሌኒ ልጅ የሆነ ንጉሥ ቁስጠንጢኖስ የክርስትና ጥምቀትን አጠመቀው። ከካህዲያን ጋር ስለሚያደርገው ጦርነት ምክንያት ገና አልተጠቀመም ነበርና የጣዖታትንም ቤቶች አፍርሶ የእግዚአብሔርን አብያተ ክርስቲያናት ሠራቸው። የዚህም አባት የሶር ጴጥሮስ ገድሉ እጅግ ብሩህ የሆነ ነው። እርሱ ሁልጊዜ ሕዝቡን ያስተምራቸዋልና ከልቦናቸውም ከሰይጣን የሆነ ጥርጥርን፣ ክፉ ሐሳብን ያርቃል። ከእነርሳቸው ስውር የሆነውን የመጽሐፍት ምስጢር ተርጉሞ ያስገነዝባቸዋል። አይሁድንና ዮናናውያንን ጊዜ ይከራከራቸው ነበር። ከእርሳቸውም ብዙዎች መልሶ ወደ ቀናች ሃይማኖት አስገባቸው። የክርስትና ጥምቀትን አጠመቃቸው። ስሙም በምዕመናን ዘንድ ፈጽሞ የሚያስፈራ ሆነ። እግዚአብሔርን ስለ ማወቅና ስለ ወልደ እግዚአብሔር ሰው መሆን ብዙ ድርሳናትን ደረሰ። በተሾመ በሰባተኛው ዓመት ስለ አርዮስ በኒቅያ ከተማ ሃይማኖታቸው የቀና የ318 የከበሩ አባቶች የአንድነት ስብሰባ ሆነ። ይህም አባት ሶር ጴጥሮስ ከእርሳቸው አንዱ ነበር። አርዮስንም ከተከታዮቹ ጋር ረገመው፣ አውግዞም ለየው። በሹመቱም 11 ዓመት ኖረ። መልካም ተጋድሎን ፈጽሞ ለእግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚችም ዕለት የቅዱስ ኤፍሬም መታሰቢያው ነው። በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚች ቀን የሰሎሞን፣ የጎርጎሮስ፣ የማርቆስ፣ ያትያኖስ፣ የሉያ፣ የመሊን፣ የሱሲዮስ፣ የማርቲ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር ለእግዚአብሔር ምስጋና ይሁን አሜን።